سلازي زوفان اللون لالن بزو نغراتشن كونترادكت يارغال اغزابير هولوم بوتا كمولا عند بوتا اندي تقمت ايبار بك اينيه يزلالن فسها على نغر يمايلا وطاو سيزن يمايلا وطاو بك زابير هالوتا عند سوسي ملالس من الال داويت بنغر هولو استولو يادر جنبر He has an insight, wisdom, understanding, prudence نبرو بس عفك دوست مرتويت ممار ملكامنو جنك يكزابيرن عبرو النتائي ستاتشو يقول لك إنيا سلوهو سلساتو سلتشقرو سلفتناو مجأنك إلبنم تشك مادرق يالبن فتنا يالي اللمسات اللي اللمساي هون تشك مادرق يالبن اكزابير كنيقارنو ويساي دلن ታስሙ የተባረከ ይሁን የዛሬ ርሴ በመገኘቱ መኖር የሚል ነው መልካም ነገር እናገኝበታለን በያምናለው መንፈስ ቅዱስ ስለሰጠን መዝሙረ ዳዊት 16 ቁጥር 11 ላይ የህይወትን መንገድ አሳየኸኝ ከፊትህ ጋር ደስታን አጠገብከኝ በቀኝህ የዘላለም ፍስሐ አለ ይላል እግዚአብሔር ይመስገን እንግሊዘኛው ደግሞ in thy presence is fullness of joy at thy right hand there are pleasures forevermore ይላል ዛሬ የምንነጋገረው ስለ እግዚአብሔር መገኘት ነው ቅባቱም ኃይሉም ያለው በዚህ ውስጥ ስለሆነ ይሄን ምስጢር እንድትሰሙኝ አደራላችኋለሁ መገኘቱ ምንድነው በዚህ አሁን በመናገረው ንግግር ውስጥ ምናየው የእግዚአብሔር መገኘት ስንል ምን ማለታችን ነው በመገኘቱ መኖር ምን ይጠቅመናል ወይም መገኘቱ ለኛ ምን ያደርግልናል እንዴት በመገኘቱ እንኖራለን መገኘቱን እንዴት እንጠብቃለን የሚሉ ንስርሶችን አብረን እናያለን ባሁኑ ክፍለ ጊዜ በቻልኩት መጠን ሁለቱን ለማየት ሞክራለሁ ሌላውን ቤታችሁ ሄዳችሁ ለማየት ሞክሩ የመጀመሪያው መገኘቱ ምንድነው የሚለውን አብረን እንመልከት የእግዚአብሔር መገኘት ምንድነው ብዙ ጊዜ ስንጸልይም ስንናገርም እንናገራለን የእግዚአብሔር መገኘት ወይም ደግሞ በቅርብ ጊዜ የተለመደ ቃል አለ ሃሎድ የምንለው ምንድነው መገኘት የሚለው ይመቸኛል ለኔ ሃሎት የሚለው መኖር የሚለውን ስለሆነ ማለት ህልውና የሚል ነው የሚገልጸው አሁን ምናወራው ስለ ህልውናው አይደለም ስለ መገኘቱ ነው ምናወራው እግዚአብሔር አለ የለም ስለሚለው ስለ ኤግዚስተንሱ ሳይሆን ስለ ፕሬዘንሱ ነው ምናወራው እንደኔ ሐሳብ ሃሎት የሚለው ፕሬዘንስ የሚለውን የሚተካ አይመስለኝም ስለዚህ መገኘት ይያልኩ በአማርኛው እናወራለን ጌታ ስሙ ይባረክ እግዚአብሔር ሁላችን እንደምናቀው የእግዚአብሔር ዋና ዋና ባህሪያቶች ከሚባሉት ውስጥ ጥቀሱ ብንባል ብዙዎቻችን በደንብ መጥቀስ እንችላለን በያስባለው አንደኛው እንደምታውቁት ሁሉን ቻይነቱ ነው ሌላኛው ሁሉን አዋቂነቱ ነው ሌላኛው ዘላለማዊነቱ ነው ሌላኛው ግን አሁን እናወራበት በሁሉ ስፍራ እና በሁሉ ጊዜ መገኘቱ ነው ሁሉም ስፍራ ላይ በሁሉም ጊዜ መገኘቱ ትናንት ላይ ዛሬ ላይ ሆኖ ትናንት ላይኛ ዛሬ ላይ ሆነን እሱ ግን ትናንት ምንለው ላይ አለ ነገ ምንለው ላይ አለ አሁን ምንለው ላይ አለ እዚህ ምንለው ላይ አለ እዛ የምንለው ላይ አለ በርግጥ ጊዜና ቦታ ምናልባት ወደ ጠለቀ ነገር ብንገባ አንድ ዳይመንሽን ይመስሉኛል ግን ይሁንም አይሁንም ወደዛ ነገር ሳንሄድ ትናንት ላይ እግዚአብሔር አለ ዛሬ ላይ እግዚአብሔር አለ ነገ ላይ እግዚአብሔር አለ ባለፈው እንዳልኩት ይሄን በዚህ አሁን ባለን አእምሮና አሁን በመንኖርበት ዓለም ሆነን መረዳት አንችልም እንዴት ብሎ ብለን ነው መናገር ምን ይችላል ባለፈው እንዳልኳችሁ ግን እግዚአብሔር ዘላለማዊ ነው ስንል ኢተርኒቲ ማለት ያለፈ ያሁን የወደፊት ማለት ነው በጊዜ እና በሁኔታ የማይወሰን ነው ስለዚህ እግዚአብሔር አምላክ ስፍራ ሳይገድበው ጊዜ ሳይወስነው በሁሉም ስፍራ የሚኖር አምላክ ነው በሁሉም ስፍራ
የሚገኝ አምላክ ነው። እንደዛ ከሆነ የእግዚአብሔር መገኘት ብለን እንደገና ማውራት ለምንድን ነው ያስፈልገን የሚለውን እንድናይ ፈልጌ ነው ወደዚያ መጣሁት። መዝሙር 139 ከቁጥር 7 እስከ 12 ያለውን አነባለሁ። ይሄ በሁሉ ስፍራ የሚገኝ መሆኑና በሁሉ ሁኔታ በሁሉ ጊዜ አምላካችን የሚገኝ መሆኑን የሚያስረዳ ነው። ከመንፈስህ ወዴት ይሄዳለሁ ይላል፣ ከፊትህስ ወዴት እሻለሁ። ይሄን ክፍል በጽሞና እና በማሰላሰል የሚያነብሰው ብዙ ምስጢራትን ያገኝበታል። ከመንፈስህ ወዴት ይሄዳለሁ፣ ከፊትህስ ወዴት እሸሻለሁ። ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦል ብወርድ በዚያ አለህ። ሁለቱ ተቃራኒ ናቸው፣ ግን በሲኦልም በሰማይም አንተ አለህ ይላል። ስለዚህ የሌለበት የለም ለማለት ነው። ሌላው እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅ ትመራኛለች፣ ቀኝህም ትይዘኛለች። ቅርብ የሆነ ሰው ነው በእጁ የሚነካችሁ የሚዳስሳችሁ። አሁንም የሚናገረው እግዚአብሔር አምላክ በሁሉም ስፍራ ስለመኖሩ ነው። በእውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ይሄ ደግሞ ስለ ሁኔታዎች ነው የሚናገረው። ሰዎች ጨለማ ይሸፍናቸዋል፣ ይጋርደናል። ቅድም መብራት ጠፍቶ ነበር፣ አትታያዩም ነበር። ማታ መብራት ከሌለ አንታያይም፣ ጨረቃ ከሌለ አንታያይም። ማለትም አንዱን ካንዱ ይሰውረዋል። አንተ ግን የትም የምትሰወርበት ቦታ የለም፣ ወይም የሆነ ሁኔታ አንተን አይገድብህም፣ አይዝህም፣ አይከልልህም፣ ከለላ የለህም፣ ወሰን የለህም ነው የሚለው። ጨለማ ባንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማው እንዲሁ ብርሃኗ ነው። ባንተ ዘንድ ጨለማ የሚባል የለም፣ እንደ ቀን ያበራል። ስለዚህ አንተ የሌለህበት ወይ ሁኔታ ወይ ስፍራ ወይ ጊዜ የለም ይላል። ኢሳይያስ 66 ላይ ቁጥር 1 ደግሞ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበትስ ስፍራ ምንድን ነው? ሰማይ ዙፋኔ ነው፣ ምድር የግሬ መረገጫ ናት ይላል። እዚህ አሁን እኔ እዚህ አለው የቆምኩት እዚህ ላይ ነው፣ ግሬ እዚህ ነው ያለው፣ ሰውነቴ እዚህ ላይ ነው ያለው። ወንበር ባመጣና ብቀመጥ ወይም እናንተ የተቀመጣችሁበት ወንበር እዚሁ ያለ ነው። እግዚአብሔር ግን ሲናገር በሁሉም ስፍራ እንደሚገኝ ሲናገር ሰማይ ዙፋኔ ነው፣ ተቀምጨበታለሁ፣ ምድር ደግሞ የግሬ መቀመጫ መቆሚያ ናት አለ። ማለትም በሰማይም በምድርም አለሁ ማለቱ ነው። ስለዚህ እግዚአብሔር አምላካችን በሁሉም ስፍራ አለ። እንደዚሁ ኢሳይያስ ምዕራፍ 6 ቁጥር 3 ላይ አንዱ ላንዱ እነ ኪሩቤል ማለት ነው፣ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የእግዚአብሔር ክብር ማለት ከእግዚአብሔር መገኘት የተነሳ የሚንጸባረቅ ባህሪ ነው። የእግዚአብሔር የባህሪው ነጸብራቅ ነው ክብሩ ማለት። ስለዚህ እግዚአብሔር ምድር ሁሉ በክብሩ ተሞልታለች ማለት እግዚአብሔር ምድርን ሁሉ ሞልቷል ማለት ነው። ስለዚህ እግዚአብሔር በሁሉ ስፍራ የሚገኝ አምላክ መሆኑን መጽሐፍ ቅዱስ ይነግረናል። ዘላለማዊነቱን ብዙ ቦታ ላይ ስለሚናገር ያ ዘላለማዊነቱ ደግሞ በሁሉ ጊዜ ላይ የሚገኝ መሆኑን የሚያስረዳን ነው። ስለዚህ ከነዚህ መጽሐፍ ቅዱስ ክፍሎች የምንገነዘበው እግዚአብሔር የሌለበት እርሱ የማያይበት እርሱ የማይሰራበት ጊዜና ቦታ እንደሌለ ነው። መኖሩ ማየቱና መስማቱ ለሰው ጥቅም እና ለሰው ክብር ምላሽ የሚሰጥ ሲሆን እግዚአብሔር ተገኘ እንላለን። ስለዚህ እግዚአብሔር መገኘት ማለት እግዚአብሔር በጨለማም በብርሃንም በላይም በታችም በሩቅም በቅርብም አለ ማለት ያያል፣ ይሰማል። እግዚአብሔር ማያይበት ስፍራ፣ እግዚአብሔር ማይሰማበት ስፍራ የለም። ዳዊት እንዳለው በጨለማ ውስጥ እንኳን ብሆን አለ እግዚአብሔር የማያይበት እኔ እዚህ ስላለው እናንተና ያለው ከዚህ ቤት ወጣችሁ ብትጠይቁኝ ስለሌለው አላይም፣ ያለሁት አሁን እዚህ ነው ያለሁት። እናንተን ሰማለሁ ያለሁት እዚህ ስለሆነ። እግዚአብሔር ግን ዳዊት እንደተናገረው ሁሉንም ይሰማል፣ ሁሉንም ያያል።
ምክንያቱም በሁሉ ስፍራ ስላለ መገኘት የምንለው ግን የእግዚአብሔር መገኘት ማለት በሁሉ ስፍራ መኖሩ ሳይሆን ስለ መኖሩ አይደለም የምናወራው መገኘት የምንለው ወይም presence የምንለው ግን የዚህ እግዚአብሔር መስማቱ ማየቱ እና መኖሩ ለሰው ልጆች ክብርና ጥቅም ወይም ለፈጠረው ፍጥረት ክብርና ጥቅም የሚሰራበት ጊዜና ቦታ ማለት ነው። እግዚአብሔር ያያል ሁሉን እግዚአብሔር ሁሉን ይሰማል እግዚአብሔር ሁሉን ያውቃል እግዚአብሔር ሁሉን ይችላል ነገር ግን የእግዚአብሔር መገኘት ስንል በሁሉ ስፍራ መኖሩ ሁሉን በሁሉ ጊዜ መኖሩ ሳይሆን በሆነ ስፍራ ለሆነ ሰው በሆነ ጊዜ ሁሉን የሚያየው አምላክ ለዛ ሰው ሲያይለት ሁሉን የሚሰማው አምላክ ለዛ ሰው ሲሰማለት ሁሉን የሚችለው አምላክ ለዛ ሰው ሲሰራለት ማለታችን ነው። ጌታ ስሙ የተባረከ ይሁን። ይሄን በደንብ እንድትይዙልኝ ፈልጋለሁ። ስለዚህ እግዚአብሔር መገኘት ያምላክ ለሰው መገኘት እንጂ በስፍራና በቦታ መገኘት ማለታችን አይደለም። የእግዚአብሔር መገኘት ስንል እግዚአብሔር ለኛ መገኘቱ ማለታችን ነው። ለኛ ሁኔታ፣ ለኛ ህይወት፣ ለኛ ማንነት፣ ለኛ ስፍራና ጊዜ እኛ በስፍራና በጊዜ ተወሰንነን። ስለዚህ በስፍራና በጊዜ ያልተወሰነው አምላክ በስፍራና በጊዜ ለተወሰነው ለኛ ሲገኝልን ማለታችን ነው። የእግዚአብሔር presence ማለት የእግዚአብሔር ለኛ መገኘት ማለት ነው። እግዚአብሔር የማይገኝበት ቦታ የለም። እግዚአብሔር ለኔ ሲገኝ፣ እግዚአብሔር ላንተ ሲገኝ፣ እግዚአብሔር ላንቺ ሲገኝ እግዚአብሔር ተገኘ እንላለን። እግዚአብሔር የትም አይሄድም፣ ወዴትም አይመጣም። እኛን ሄዳለን፣ እኛን መጣለን። እግዚአብሔር ግን የትም አይሄድም፣ የትም አይመጣም። ግን በስፍራና በጊዜ ለሆነ ሰው ሲያደርግ መጣ እንላለን። ማለት በሁኔታዬ ተገለጠ ማለት ነው። ለሁኔታዬ ተናገረ ማለት ነው። ለሁኔታዬ ሰራ ማለት እንጂ እግዚአብሔር አምላክ ሰማይንም ምድርንም ከምድር በታች ያለውንም ፍጥረት ዓለም የሚባለውን ሁሉ የሞላ አምላክ ከሆነ መሄድና መምጣት የሚያስፈልገው መገኘትና ለመገኘት የሚያስፈልገው አምላክ አይደለም። እግዚአብሔር አምላክ አንድ ስፍራ በሆነ ጊዜ ለመገኘት አይመጣም ማለት ነው። ሁል ጊዜ በሁሉ ስፍራ የሚኖር እግዚአብሔር ላንድ በጊዜና በቦታ ለተወሰነ ሰው ሲገለጥለት የእግዚአብሔር መገኘት እንለዋለን። በመናገር ሊገለጥለት ይችላል፣ በመፈወስ ሊገለጥለት ይችላል፣ በማጽናናት ሊገለጥለት ይችላል፣ በመባረክ ሊገለጥለት ይችላል፣ በማበርታት ሊገለጥለት ይችላል፣ ሊዋጋለት ሊገለጥለት ይችላል። በማንኛውም መልኩ ይሁን ለዛ ሰው ያ ሰው በጊዜና በቦታ የተወሰነ ሰው ነው። በዛ ሰው ነባራዊ ሁኔታ ውስጥ እግዚአብሔር ሲመጣ እግዚአብሔር ተገኘ እንላለን። ጌታ ስሙ ይባረክ። ዛሬ ይሄን ምስጢር ትንሽ ሰፋ አድርገናይና ከዛ በእግዚአብሔር መገኘት መመላለስ ይቀለናል። በመጽሐፍ ቅዱስ የእግዚአብሔር መገኘት የእግዚአብሔር ፊት ተብሏል። የእግዚአብሔር ፊት በአማርኛ ፊቱ ብለው ጽፈውታል፣ ተርጉመውታል። ለምንድን ነው ፊቱ ያሉት? በብራይስት ፊትና መገኘት የሚለው አንድ አይነት ቃል ፒኔም ወይም ታስታውስ እንደሆን ፒኔኤል አለው ያን ስፍራ ይላል። ፒኔም ወይም ፒኔኤል ፊት ማለት ነው። ፊት ማለት ነው። እግዚአብሔርን አየሁት ነፍሴ፣ እግዚአብሔርን ፊት ለፊት አየሁት ነፍሴ ድና ቀረች። እግዚአብሔርን ፊት ለፊት አየሁት። ስለዚህ እግዚአብሔር መገኘት ማለት እኛና እግዚአብሔር መታየታችን ማለት ነው። ስለዚህ እግዚአብሔር ፊት ተብሎ ስለተጠቀሰ እግዚአብሔር ፊትና እግዚአብሔር መገኘትን አንድ አድርገን እንወስደዋለን። ምክንያቱም ለሰው ልጆች ቋንቋ የሚገባው እሱ ስለሆነ። ለምሳሌ የተስፋውን ፊት አየሁት ካላችሁ ያ ተስፋው የሚባል ሰው ለእናንተ ቅርብ ነበረ ማለት ነው። በእናንተ ጊዜና በእናንተ ቦታ ተገኝቷል ማለት ነው። አንድ ለምሳሌ አንድ አባታችሁ ወይ እናታችሁ ወይ ዚህ የሌለ የቤተሰብ አባላችሁ የሆነ ስፍራ ቢሆን አሁን ፊቱን አየሁት አትሉም። በህልምና በራይ ማለት አይደለም። ፊቱን አየሁት ማለት የምትችሉት ያ ሰው ባለበት ቦታ ስትሆኑ ነው። ስለዚህ እግዚአብሔር ሰዎች ባሉበት ሁኔታ ሲሆን፣ እግዚአብሔር ባሉበት ቦታ ኮንዲሽን ውስጥ ሲሆን የእግዚአብሔርን ፊት አየሁት ይባላል። እግዚአብሔር ስሙ የተባረከ ይሁን።
እንጂ እግዚአብሔርን ማንንም የሚያየው የለም እግዚአብሔርንም አይቶት በህይወት መኖር የሚችል የለም እግዚአብሔርን ፊት አይቶ የሚያቀ ሰው የለም ስለዚህ ይሄ ምሳሌያዊ አነጋገር ነው ምሳሌያዊ አነጋገር ነው የእግዚአብሔርን ፊት ማየት የሚባለው ማለት ነው ክብር ለጌታ ይሁን ሙሴ ያለውን ሁላችንም እናስታውሳለን እግዚአብሔርን ክብርህን አሳየኝ ሲለው እግዚአብሔር ምንድን ነው ያለው ፊቴን አይቶ በህይወት የመኖር የሚችል የለም ፊቴን አይቶ ፊቱ ደግሞ የእግዚአብሔር ፕሬዘንስ ነው ግን አዲሱን መደበኛ ትርጉም ወይ እንግሊዘኛውን ብታዩ ግን የኔ ሐሎት ይላል አዲሱ መደበኛ ትርጉም ካንተ ጋር ይሄዳል ይላል my presence shall go with you የኔ መገኘት ካንተ ጋር ይሄዳል እግዚአብሔር ስሙ ይባረክ ፊቴን ማየት አትችልም ምክንያቱም ፊቴን ካየህ በህይወት መኖር አትችልም ስለዚህ የጠየቀው ዛ ላይ አሁን ባልነው ሁኔታ በኔ ሁኔታ ተገለጥ የሚል ሳይሆን ሞገስ አግኝቻለሁ ባንተ ፊት ሞገስ አገኘ ብለኛል ሞገስ ካገኘው ለምን አላይህም እየተናገርከኝ ነው ትናገረኛለህ ታምራት ታደርጋለህ በኔ ሁኔታ ውስጥ ትገኛለህ ድንቅ እየሰራህ ነው ነገር ግን ምን አይነት መልክና ፊት እንዳለ አላየሁምና አሳየኝ ነው ያለው እግዚአብሔር ደግሞ እኔን አይተ በህይወት መኖር አትችልም ፊቴን ማየት አትችልም አለው ነገር ግን ሐሎቴ ካንተ ጋር ይሄዳል ወይም my presence shall go with you አለ ጌታ ስሙ ይባረክ ዛሬ ጸሎቴ አንድ ሰው በእግዚአብሔር ሐሎት ወደ መመላለስ እንዲቀጥል ነው እንዲመጣ ነው የትምርት ያላማሱ ነው ትምርት ያላማ አለው ትምርት ያላማ አለው የጣልነውን ልንመልስ ልናነሳ የጠፋን ልናገኝ የተበላሸው ሊስተካከል እግዚአብሔር ወደ ያዘልን ደግሞ እጅግ ያማረና የከበረ ህይወት መድረስ የምንችለው ወይም የርስት ክብራችን ባለጠግነት ውስጥ ገብተን መገኘት የምንችለው የእግዚአብሔር አብሮነት ከኛ ጋር ሲሆን ኢያሱን እግዚአብሔር ምን አለው የዚህ ህግ ቃል ካንታ አይለይ ተጠብቀው ዘንድ በቀንና በሌሊት አሰላስለው በዛን ጊዜ እኔ ካንተ ጋር ሆናለሁ ከዛ ለዚህ ህዝብ ርስታቸውን ታወርሳለህ አለ እግዚአብሔር ያዘጋጀልንን ርስት ለማውረስ በእግዚአብሔር ሐሎት በኋላ መጣበታለሁ መመላለስ ያስፈልገናል ለዛ የትምርቱ ዓላማ ይሄ ነው እግዚአብሔር ወደ ያዘልን ደስ የሚያሰኝ ህይወት የከበረ ህይወት የድልነሽ ህይወት የሰላም ህይወት የረፍት ህይወት መግባት እንድንችል ነው ጌታ ስሙ ይባረክ ከዛ በኋላ ሚናገረውን በኋላ መጣበታለሁ ስለዚህ ፊቴን አይቶ በህይወት የሚኖር የለምና ፊቴን ማየት አትችልም አለው ዘጸአት 33 ቁጥር 16 እስከ 23 አነብላችኋለሁ እንደዚህ ይላል በምድር ፊት ካለው ህዝብ ሁሉ እኔና ህዝብህ የተለየን ነን ዘንድ ሙሴ ነው አንተ ከኛ ጋር ካልወጣህ እኔና ህዝብህ ባንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው ከኛ ጋር ካልወጣህ ሚለው አሁንም ልክኛ በግር እንደምንጓዘው እግዚአብሔር ይጓዛል ማለት ሳይሆን የእግዚአብሔር አብሮነት ማለት ነው ዛሬ በእውነት ለአንድ ሰው መንፈስ ቅዱስ እንዲከፍትለት እንጸልያለን እግዚአብሔር ሙሴን በፊቴ ሞገስ ስላገኘ በስምህም ስላወኩህ ይህን ያልከውን ነገር አደርጋለሁ አለ በነገራችን ላይ በዚህ አጋጣሚ በኋላ ሁለተኛው አገልግሎት ላይ እናገራለሁ የእግዚአብሔርን ሐሎት ወይም ሐሎት ልበለው ትንሽ ለየት ለማድረግ ነው የእግዚአብሔርን አብሮነት ወይም መገኘት ለመለማመድ የቃል ኪዳን ሰው መሆን ያስፈልጋል አሁን እግዚአብሔር ምን አለ በስምህ ስላወኩ በፊቴ ሞገስን ስላገኘ ምን ማለት ነው ይሄ አይነት እድል ለሁሉ የሚሰጥ አይደለም የጠየቀው ነገር ለሁሉም ሰው የሚታደል አይደለም የሚሰጥ ነገር አይደለም አንተ ከኔ ጋር ያለህ ግንኙነት የተለየ ግንኙነት ነው በነፊት ሞገስ አግኝተሃል ማለት ግሬስ አግኝተሃል ጸጋ አግኝተሃል በስምህ ደግሞ አውቄሃለሁ አይ ሃቭ አ ኮቨናንት ዊዝ ዩ ማለት ነው በስምህ አውቄሃለሁ ማለት ትርጉሙ ካንተ ጋር የቃል ኪዳን ግንኙነት አለኝ ማለት ነው እንጂ እግዚአብሔር በስሙ የማያውቀው ሰው የለም እግዚአብሔር የጸጉራችን ቅንጣት እንኳን ሳይቀር እንደሚያውቅ ጌታ ኢየሱስ ተናግሯል ስለዚህ እግዚአብሔር የማያውቀው ሰው የለም በስምህ አውቄሃለሁ ሲል ግን አይ ሃቭ አ ፐርሰናል ሪሌሽንሺፕ ዊዝ ዩ ማለት ነው
ደግሞ በብሉይ ኪዳን የግል የሆነ ግንኙነት የሚጀምረው በቃል ኪዳን ነው። አንተ ለኔ የቃል ኪዳን ሰው ስለሆንክ ይሄን ያልከው ነገር አደርግልሃለሁ አለ። ምናልባት ጌታ ኢየሱስን ያልተቀበላችሁ ሰዎች እንደ ግል አዳኛችሁና ማለት ጌታ ይሄን ስልምን ማለቴ ነው ጌታ የሁሉ ጌታ መሆኑን ታቃላችሁ አምላክ መሆኑን ታቃላችሁ በመስቀል ላይ እንደተሰቀለ ታቃላችሁ መድኃኔ ዓለም መሆኑንም ታቃላችሁ ግን የግላችሁ ካላደረጋችሁት በስም አውቄሃለሁ ማለት ያ ነው የግልህ አድርገኸኛል ማለት ነው የግል ቃል ኪዳን ካላደረጋችሁ ማለት ነው ጌታን መቀበል ማለት ያ ነው ሁሉም ሰው ያቃል ስለ ጌታ ባብዛኛው ሰው ግን የግል ማድረግ በጣም ያስፈልጋል የግል ስታደርጉት በግል ከርሱ ጋር ኪዳን ትገባላችሁ በጀምላ ሳይሆን ያኔ እድሎችን ታገኛላችሁ በስሙ ለተቀበሉት እና ላመኑት በስሙ ላመኑት እና ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ወይም መብት ሰጣቸው ፕሪቪሌጅድ አደረጋቸው እድል ሰጣቸው የእግዚአብሔር ልጆች ያላቸውን መብት የማግኘት ማለት ነው። ስለዚህ ጌታ ኢየሱስን ወደ ህይወታችን ስንጋብዘውና ከርሱ ጋር ፐርሰናል የሆነ የግል የሆነ ቃል ኪዳን ስናደርግ የእግዚአብሔር ልጅነት መብት እናገኛለን። ሙሴ የቃል ኪዳን ሰው እንደነበረ እኛ ደግሞ የእግዚአብሔር ልጆች እንሆናለን። ይህ የእግዚአብሔር ልጅነት ይዞልን የሚመጣው ነገር በኋላ በሰፊው እናገራለሁ። ይዞልን የሚመጣው ፕሪቪሌጅ ምንድነው? ልክ ሙሴ ሲጸልይ ይሄን ያልከው ነገር አደርግልሃለሁ ፊቴን ማየት አትችልም መኖር ስለማትችል ነገር ግን መገኘቴ ግን ካንተ ጋር ይሄዳል ጌታ ስሙ የተባረከ ይሁን ለምን በግል አውቀሃለሁ እናንተ በግል የታወቃችሁ የእግዚአብሔር ቤተሰቦች ሁላችሁም በእግዚአብሔር መገኘት መኖር እድል ፋንታችሁ ነው በእግዚአብሔር መገኘት ውስጥ መውጣትና መግባት እድል ፋንታችሁ ነው ጌታ ስሙ የተባረከ ይሁን እርሱም መባክ ክብርህን አሳየኛለ እግዚአብሔርም እኔ መልካምነቴን ሁሉ ክብሬ ማለት የኔ መልካምነት ነው አለ መልካምነቴን ሁሉ በፊትህ አሳልፋለሁ የእግዚአብሔርንም ስም በፊትህ አውጃለሁ የእግዚአብሔር ስም ማለት ፈዋሽ ነው አዳይ ነው እንደዛ ማለት ነው ስም ማለት እሱ ነው የእግዚአብሔር ታይትል ማለት ነው ስለዚህ ስሜን በፊትህ አውጃለሁ ላንተ የሚጠቅም እሱ ስለሆነ ሰው የእግዚአብሔር ክብር ማለት እግዚአብሔር ለኛ ሲንጸባረቅልን ማለት ነው ታመንስ ከሆነ በፈውስ ሲንጸባረቅልን ሞተንስ ከሆነ ህይወት ሰጥቶ ሲንጸባረቅልን ደክመንስ ከሆነ ብርታት ሰጥቶ ሲንጸባረቅልን ፀሐይ ወደዚህ ምድር ስታንጸባርቅ ሙቀት ትሰጠናለች ፀሐይ ወደዚህ ምድር ስታንጸባርቅ ብርሃን ትሰጠናለች እግዚአብሔር ደግሞ ወደ ሰው ልጆች ሲያንጸባርቅ ምህረት ይሰጣል ቸርነት ያደርጋል ፈውስ ያደርጋል ይባርካል ስለዚህ እግዚአብሔር ምን አለ በጎነቴን መልካምነቴን በፊትህ አሳልፋለሁ አለ እግዚአብሔር ስሙ የተባረከ ይሁን ብዙ ሰዎች እግዚአብሔር ክብር ሲባል የሚፈልጉት በአብዛኛው ድራማቲክ የሆነውን ይሄ ምንድነው ደመና ፀሐይ ምናምን የሆነው ነው እሱ ሲምቦሊክ ነው ሲምቦሊክ ነው ማለት ምሳሌያዊ ነው እውነተኛው የእግዚአብሔር ክብር ግን በእኛ ህይወት ላይ መጥቶ የሚለውጠን ያዋና ነገር ነው ክብር ለጌታ ይሁን የምንካፈለው የእግዚአብሔር መለኮታዊ ባህሪ ነው የእግዚአብሔር ክብር ማለት አሜን የምንካፈለው እግዚአብሔር አይታመምም የሱን ባህሪ سنካፈል እንፈወሳለን እግዚአብሔር አይደክምም የሱን ባህሪ سنካፈል እንበረታለን እግዚአብሔር ኮንፊውዝ አይሆንም በጨለማ አይመላለስም በጨለማ አይኖርም የሱን ባህሪ سنካፈል እኛም በብርሃን እንመላለሳለን እግዚአብሔር ንጹህና ቅዱስ ነው የሱን ባህሪ سنካፈል እኛም እንቀደሳለን ስለዚህ የእግዚአብሔር ክብር ማለት የእግዚአብሔር ከእግዚአብሔር ባህሪ የሚንጸባረቅ ማንነቱ ማለት ነው ለፍጥረቱ ልክ እንደ ፀሐይ ለፍጥረቱ ሲወጣ ማለት ነው እግዚአብሔር ለሁላችን ይውጣልን በጌታ በኢየሱስ ስም እግዚአብሔር ሆይ ውጣልኝ በሉት እስኪ ደግሞ እስኪ ጮክ በሉና እግዚአብሔር ሆይ እንደ ማለዳዋ ፀሐይ በኔ ህይወት ላይ እንድትወጣ ፈልጋለሁ ሃሌሉያ ሃሌሉያ የእግዚአብሔር መገኘትና የእግዚአብሔር ክብር የማይነጣጠሉ ናቸው እኔ አብሬ ሆናለሁ አለ ከዛ ደግሞ መገኘቴ ካንተ ጋር ይሆናል አለ ሰው በእግዚአብሔር መገኘት ውስጥ ሲመላለስ የእግዚአብሔርን ክብር ያያል ሁለቱ የማይነጣጠሉ ናቸው የእግዚአብሔር ክብር ማለት ደግሞ የኛ ማንነት
የተሳሰረበት ከኛ ማንነት ጋር የተያያዘ ማለት ነው። ሃሌሉያ። አሁን የፀሐይ ብርሃን ከአረንጓዴ ተክሎች ጋር እኮ የተገናኘ ነው። የፀሐይን ብርሃን ብንከለክላቸው አረንጓዴ ተክሎች ይሞታሉ መጨረሻ ላይ። ለምን? የነሱ ህይወት ከፀሐይ ብርሃን ጋር የተገናኘ ነው። የኔና የናንተ ማንነት ከእግዚአብሔር ጋር የተገናኘ ነው። እርሱ ለህይወታችን ሲወጣልን ህይወት ይበዛልናል፣ ጤንነት ይበዛልናል፣ ሰላም ይበዛልናል፣ ረፍት ይበዛልናል። ለሱ ማንነት ለፊቱ سنጋለጥ ማለት ነው። ለሙቀቱ سنጋለጥ፣ ለምህረቱ سنጋለጥ። ክብር ለጌታ ይሁን። እግዚአብሔር አለ ኖ ስፍራ በኔ ዘንድ አለ ባለቱ ላይ ትቆማለህ ክብሬን ባለፈ ጊዜ በሰንጣቃው አለት አኖርሃለሁ ስካልፍ ድረስ እጄን በላይ ላይ ጋርዳለሁ እጄንም ፈቀቅ አደርጋለሁ ጀርባዬን ታልፊትን ፍቴን ግን አታይም። አሁን እኮ ተጋርደን ነው ማናየው ምክንያቱም በህይወት መኖር ስለማንችል እግዚአብሔር ስለሌለ ሳይሆን ተጋርደን አናይም መኖር ስለማንችል ማለት ነው። አይታችኋል መልአክ እንኳን ሲገለጥ እንደ ሞተ ሰው ሆኜ ወደኩ ይላል። ኢየሱስ እንኳን ኮንዲሽንድ ሆኖ ለሰዎች ሲገለጥ ሰዎች ራሱ ዮሐንስ እንደሞተ ባየውትም ጊዜ እንደሞተ ሰው ሆኜ ፌንት አረኩ እንደማለት ነው። በነገራችን ላይ ፌንት ማለት ነው ፌንት ማለት አበቃ አውት መሆን ማለት ነው። በሙሉ ክብሩ ግን ቢገለጥ ያው እንዳለው በህይወት ሚኖር የለም ይሆናል ማለት ነው። እንኳን እግዚአብሔር ፀሐይ ላይ እንኳን አሁን ተሸንቆሮ ሰው አይኖርም ይባላል አይደለም። ኦዞን ቢሸነቆር ምድራት ኖርም ይባላል። ግን እግዚአብሔርን ክብር ደግሞ አስቡት። ማን ነው መኖር የሚችለው? ስለዚህ ቀደም እንዳልኩት ያንድን ሰው ፊት በትክክል ማየት የምንችለው ሰው ያጠገባችን ሲሆን ነው። እግዚአብሔር ሙሴን ፊቴን ባሳይህ መኖር አትችልም አለው። ነገር ግን ካንተ ጋር መሆኔን መልካምነቴን በፊትህ በማሳለፍ መገኘቴን እገልጥልሃለሁ አብሮነቴን አሳውቀሃለሁ። ፊቴን አታይ ማለት የለህም ማለት አይደለም። በማደርግልህ ነገር ከአንተ ጋር መሆኔ አብሬ እየወጣው አብሬ እየገባው ማለት አሁንም በእንትን ውስጥ አስቀምጥልኝ በእኛ ቋንቋ ማለት ነው። መሆኔን በማደርግልህ ነገር ታውቃለህ ከዚህ በኋላ አለ። በጌታ በኢየሱስ ስም ወደዚህ ዕውቀት መምጣት ይሁንላችሁ። በእውነት እግዚአብሔር በዚህ ስፍራ አለ። እኔ ማላወቅኩም ነበር እንዳለው ምታውቁበት ጊዜ ይሆነላችሁ። አሜን። በቤታችሁ ውስጥ እግዚአብሔር እንዳለ ማወቅ ይሆነላችሁ። አሜን። በትዳራችሁ ውስጥ የእግዚአብሔር እጅ እንዳለ ማወቅ ይሆነላችሁ። አሜን። በአገልግሎታችሁ ላይ የእግዚአብሔርን እጣት ማወቅ ይሆነላችሁ። አሜን። ስለዚህ ማንም ሊቀርበው በማይችል ብርሃን ውስጥ ያለው ከፍጥረቱ ጋር ከፍጥረቱ በላይ ሆኖ የሚኖረው አምላክ ከፍጥረቱ ጋር እግዚአብሔር ከፍጥረቱ በላይ ሆኖ ነው የሚኖረው። ይሄ ነው ችግራችን። God is with us but he is beyond us። አሁን ችግራችን ይሄ ነው። እግዚአብሔር ከኛ ጋር ነው ግን ከኛ በላይ ነው። በላይ ማለት beyond የሚለው ነው። በላይ ያልኳችሁ የሚኖረው ከኛ ከፍጥረቱ በላይ የሚኖረው አምላክ ፍጥረቱን የርሱን መኖር እንዲያውቅና በመኖሩ እንዲጠቀም ሲያደርግ መገኘት እንለዋለን። ፀሐይ በታላቅ ክብሯና በብርሃኗ በወጣች በትቀትር ቀና ብለን ማየት ይከብደናል። ነገር ግን ሙቀቷን ብርሃኗን እንጠቀማለን ይደርሰናል። ከርሷ በወጣው ጨረር ተጠቃሚ ነን። እግዚአብሔርም እንደዚህ ነው። ክብር ለጌታ ይሁን። አሜን። የእግዚአብሔር ዙፋን በሰማይ እንደሆነ እናውቃለን። በሁሉ ስፍራ የሚገኝ ከሆነ እንዴት በዙፋን ተቀመጠን እንላለን? ከኔ ጋር ናችሁ? ይሄን ትንሽ ልናገር። የእግዚአብሔርን ትልቅነት ማወቅ እንድናከብረውም እንድናመልከውም እንድንወደውም ያደርገናል። ስለዚህ በንግግሮቼ መሃል ለዛ ነው የምናገረው ደጋግሜ የምናገረው እግዚአብሔር ማን ነው የምታመልኩት አባታችን ምንለው ስሙን ምንጠራው ምንሰግድለት ማን ነው የሚለውን ስናቅ አንደኛ ችሎታውና ብርታቱ anyway ማወቃችን ለኛ ይጠብቀኛል ይረዳኛል ብለን ለማመን
دفرت ناقين يالن ولتنيا ودسوم دقمو بالن approach يتستكاكل approach نورانال ما يمت اناي هونم approach اتشن يسمى اتشنو ما يمت اناي هونم كاهم بفيت اني سووش اقات مونياك قالو باستر مهونين انا دمو بتمرتم دمو يالو نقر ساياوكو አንዳንዴ አንቺ ምናም ብሎ ካወሩ በኋላ ሚያቀኝ ሰው መጥቶ ፓስተር ተስፋውን ምናም ሲል ለምንድን ነው ያነገርከኝ ማለት የቀድሞ አፕሮቻቸው ያሸማቀቃቸዋል because እኔን ስላላወቁ ስለኔ ስለማያውቁ ከዛ በሰውነቴ ልክ ነው በሚያዩኝ ልክ ነው የሚናገሩት አልተሳሳቱም ምንም ችግር የለውም አሁን ችግር አለው ይያልኳቸው አይደለም ምሳሌ ነው ምላችሁ እግዚአብሔርንም ሰው ካላወቀው አፕሮቹ እንደዛ የተሳሳተ ነው የሚሆነው በማይጠራው ስም ይጠራዋል በማይቀርብበት አቀራረብ ይቀርባዋል ስናቀው ግን አቀራረባችን ይስተካከላል አጠራራችን ይስተካከላል በርሱም ላይ ያለን መታመንና መደገፍ ደግሞ ይጨምራል እዚህ ነው እግዚአብሔርን ማወቅ ያለብን በንግግር የማል ስለ እግዚአብሔር ትልቅነት የተለያየ ቃላቶችን ስቴትመንቶችን እናገረው ዝም ብላችሁ አነጋገራ ይታርጋችሁ እንዳትወስዱት ብትችሉ ደጋግማችሁ ስሙትና እግዚአብሔርን ሜዲቴት አድርጉት ራስዎን እግዚአብሔርን ማለት ነው ክብር ለጌታ ይሁን ስለዚህ ዙፋን አለው እንላለን ብዙ ነገራችን ኮንትራዲክት ያደርጋል እግዚአብሔር ሁሉም ቦታ ከመላ አንድ ቦታ እንዴት ተቀመጠ ይባላል ማለት ነው እንዴት ነው ተቀመጠ የሚባለው አንድ ቦታ ለኔ እንደዚህ ነው የሚገባኝ አሁን ወደድንም ጠላንም ፀሐይ እዚህ አለች የለችም አለች ማለት የፀሐይ ማንነት እኛ ጋር አለ ፀሐይ ስትወጣ የሚሞቀን ፀሐይ ስላለች ነው የሚያቃጥለን ፀሐይ ስላለች ነው አሁን በሳይንስ ብናየው እናገኛለን ኢቭን ሽታ እኮ እንደዛ ነው አይደለ ሽታ ሆነ የሆነ ነገር ሽታ ይሸተናል አይደል ነገር ይወዛ ተቀምጦ አይደለም እዚህ የሚሸተን ከዛ ነገር ወደ አፈንጫችን የመጣ ሳብስታንስ አለ በአይናችን የማናየው እየሰማችሁ ነው ወይ ዲፊውዝ አድርጎ አይናችን አያየውም ለምሳሌ ሽቶ ቢሆን የተቀመጠው የሆነ ቦታ ነው ግን ሸተተ እንላለን እዛ ያለው ነገር አፈንጫችን ሄዶ ደርሶት አይደለም የሚሸተን እዛ ያለው ነገር ወደኛ አፈንጫ ይመጣል ማለት ምን ማለት ነው ያ ሽቶ እዛም ቦታ ነው እዚህም ነው ማለት ነው ከኔ ጋር ናችሁ ወይ ግን ሽቶ ኮንሰንትሬትድ ሆኖ ያለው እዛ ቦታ ነው ሽቶው ደግሞ ብትን ብሎ ያለው እዚህ ቦታ ነው እግዚአብሔር የሚበተንበትና ኮንሰንትሬት የሚያደርግበት ስፍራ የለውም ነገር ግን ኮንሰንትሬት ያደረገ ይሃል ይሄን ሚስጥር ዛሬ እነግራችኋለሁ ያደረገ ይሃል ማለት አንድ ቦታ ላይ በኃይል ሲሰራና ያለን አንድ ቦታ ላይ በስሱ ሲሰራና ያለን ሰማይ ብትሄዱ ግን በጣም ጎልቶ ቁጭ ብሎ ታዩታላችሁ ምክንያቱ ምንድነው ይሄ ብትሉ ይሄ ምንድነው ብትሉ የእግዚአብሔር መላዋወጥ ሳይሆን የእግዚአብሔር ፈቃድ በፍጹም የሚፈጸምበት ቦታ ላይ እግዚአብሔር ራሱን ያለመከልከል መጋረጃውን በመጠን ያነሳዋል አሜን እየሰማችሁ ነው ፈቃዱ በትንሽ በሚወሰንበት ስፍራ ላይ እግዚአብሔር በብዙ መጋረጃ ይገኛል የጋለ ብረት አድርጉና የሆነ ነገር አልብሱት ባለበሳችሁት ቁጥር ሙቀቱ እየቀነሰ ይመጣል ፋይናሊ ልጨብጡት ትችላላችሁ ሰው እግዚአብሔር አምላክ ተቀያይሮብን ሳይሆን እኛ ያለንበት ሁኔታ ነው በሰማይ እግዚአብሔር ፈቃድ ያለመከልከል ይፈጸማል ያለመከልከል ስለሚፈጸም በዛ ቦታ ላይ እግዚአብሔር ጎልቶ ይታያል ደምቆ ይታያል እስከምን ድረስ ብትሉ በቃ አይን እጅግር ያለው እስኪመስል ድረስ ማለት ነው ግን ከዛ የራቃችሁ ስትሄዱ ፈቃዱም ልክ እንደዛው የራቀ ነው የሚሄደው ስለዚህ ፒክቸሩ ፌንት ያረገ ይሄዳል እግዚአብሔር ርቆ አይደለም እግዚአብሔር ለምሳሌ እዚያ ሰማይ ላይ እንደሚታየው ማለት ነው እዚህ እንዲታይ ካስፈለገ ሰማይ ላይ ያለው ፈቃድ ሁሉ እዚህ ላይ ቢሆን እግዚአብሔር እንደዛው እዚህ ላይ ዙፋን ላይ ቁጭ ብሎ እናየዋለን እዛ ሰፈርም ስታይ ዙፋን ላይ ታየዋለ ዛም ስቴት ዙፋን ላይ ታየዋለ መቶ ዙፋን ኑሮት አይደለም እየሰማችሁ ነው ወይ ሚሊየን ዙፋን የለውም ያለው ዙፋን አንድ ነው ግን እሱ የነገሰበት ቦታ ላይ ሁሉ በዙፋኑ ይታያል ስፍራ የተሰጠበት ቦታ ላይ ሁሉ የእግዚአብሔር መገኘት ጎልቶ ይታያል
وده قل ليو تاتشنم سنامت آو لكن دزيونو مور لسو فكاد بتسات أن قطر يكزيابير مجينيت انتنسيتي يج أمر عالمالتنا بات آم بنسات اگن بزوفان تك أمتون نايو عالا سي سارا بچاي دلن بزوفان تك أمتون نايو عالا بسماي بزو متأنو بنقراتش لاي ديستانس يلن بكزيابير عالموست ديستانسو فكادونو ديستانس بسماي فكادونو بتأم مالت ندافت أتراد شهات يا ترى قالوا مالتي سايحون عندندو يتفت أربت كبر يجزاهم فك أري ما أدرك بقعة يسات أول سلزق جزاهم أهونم ميتافوريكال نم نعجرو جزاهم زيجانو يالله بنل نا إيه زيجا يالله سوية كجزاهم بحري مور كرب كهونة ستايوت لجزاهم كربونو تايوت على شيء بحري كربت إنجي ديستانس بجزاهم زنديلا كان يقانا شوي بكزابير زند ركعت ميبال يجيزي يبوتا قدب ميبال يلم سلازي ديستانس هول جيزي يالن بباهاريونو هاتيات سننادر كزابير نركعلن تدك سننادر قود كزابير نكربالن بچالة ما سنن ملالس كزابير يلن ببرهان سنن ملالس كزابير غار راسات شنناغين يوالن ايه دن يمسلنال جن ايه دن ايدلن سلازي ديستانس يكزابير فكادنو ديستانس ركعت يكزابير فكادنو فكاد بسماء يندهونج سلازي يكزابير فكاد بيتنج مالتنو بسماء ينات بمولات مالتنو سلازي زفانو يتني هادلو بسماء ينهادلو بمدرس يهونا هون فكادو زفانو يتي يهونا هون راي مسافلا يسيطان زفان باللبت يلا يسيطان زفان انكوان سايكر باللبت من مالتنا the throne of Satan يالو زانو مالت هيدلم يقبات شو يهون عنده هنا قرن مرة يقبات شو على الكل يقبات شو يهون وين على الكل جيت هسوم يبارك عندي سي قبان نو هات أتن من تلاو لمن هون قلت سنو إخبار الله هون زي يمن اللي ما مدوجن عند فك عدو متأنو مالت بفك عدو بتملا لسنو متأن مكأتو يسمعنا زابير هدو متوايد الله زابير هولي الله هولي الله زابير زابير اللي لبث بوتاي الله فك عدو يميادر جسوا سينورجن منورني أقوالي أسوية مكناتو زابير راسون كالجلت ألين إني ألندر سو أنشلم we cannot access him راسون مجلت ألبث راسو لمجلت دقبو إنيا بفك عدوس مجنية هاللبن بحالا برقيت إيه تمرت يوحالانو سلس زوفان لمن تبالا يميلون اند تردونو إيه اللي يتناقر كوي اللوت فك عدو بفتسم بميفتس أم بسفرا رسو بزيا يقلت عال سماي فك عدو يالمكال كلي ميفتس أم بسفرانو سلوهنم زيا دمكو لكو يتايال እግዚአብሔር በሙላት ራሱን የሚገልጥበት ፈቃዱን ለፍጥረት ሁሉ የሚያንጸባርቅበት ስፍራ ነው ዙፋን የሚባለው ከዚያ ስፍራ የወጣው ነው ትልቅም ሆነ ትንሽ እዚህ የሚከናወነው so አሁን እግዚአብሔር ኢንቴንሲቲ ያለው ሄቨን ላይ ነው ከዚያ የወጣው ነው አሁን እኛን እየፈወሰን ያለው so ሴንትራል ሆኖ ምናየው ፈቃዱ ያለበት ቦታ ነው ማቴዎስ 6 ላይ ታስታውሳላችሁ 9 እና 10 በዙፋኑ ላይ ተቀምጦ በአንድ ስፍራ ተወስኖ የሚታየው ለፍጥሩ እንጂ ምንም አይነት ስፍራ ሊወስነው የማይችል አምላክ ነው ስለዚህ ስናመልከው እንደዛ እናመልከዋለን በመገኘቱ የመኖር ጥቅም ትንሽ አውርቻችሁ ወደ ጸሎትን ሄዳለን በመገኘቱ የመኖር ጥቅም ፈጠን ብዬ እናገራለሁ ለቀጥል አንደኛ በመገኘቱ ውስጥ ህይወት አለ ሃሌሉያ በመገኘቱ ውስጥ ህይወት አለ ዮሐንስ ወንጌል ላይ ምራፍ 1 ከቁጥር 1 እስከ 3 በመጀመሪያ ቃል ነበር ቃል በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ይሄን በመጀመሪያው በእግዚአብሔር ዘንድ ነበር ሁሉ በርሱ ሆነ ከሆነው አንዳችስ እንኳን ያለርሱ አልሆነም በርሱ ዘንድ ወይም በመገኘቱ ወይም በሱ ዘንድ ህይወት ነበረች ህይወትም የሰው ብርሃን ነበረች ይላል ስለዚህ በእግዚአብሔር መገኘት ውስጥ ህይወት አለ አንድ ሰው በእግዚአብሔር መገኘት ውስጥ ሲመላለስ በህይወት ይመላለሳል አሜን በህይወት በሙላቷም ይመላለሳል
كجزيانس أر لزلاو هلتنيا بجزابير مجنيت وست يدستات أجالة سو ببلبو مسبرو دستاو في الصوم ما يهونو بجزابير مجنيت كلام ملالسنو بجزابير مجنيت كلام ملالسنو سويت جنزب عجنتو ويم تفوسو በሽተኛ ከሆኑ ገንዘብ አግኝተው ድሃ ከሆኑ አገር ቀይረው ደስተኛ የሚሆኑ ይመስላቸዋል የደስታ ጥግ ግን አለ የት ነው ያለው በእግዚአብሔር መገኘት ውስጥ ነው ያለው ያን ጥግ እግዚአብሔር መገኘትን የተለማመዳችሁ ብቻ ነው የምታውቁት የትም ቦታ የማን ለማመደው የትም ቦታ የማን ቀምሰው የደስታ ሙላት የደስታ ጥግ ያለው የእግዚአብሔር መገኘት ውስጥ ነው መዝሙረ ዳዊት 16 ቁጥር 11 ላይ የህይወትን መንገድ አሳየኸኝ ከፊትህ ጋር ደስታን አጠገብከኝ ቅድም ፊት የሚለውን ፕሬዘንስ ብያቸዋለሁ ስለዚህ እንግሊዘኛውም እንደዛ ነው የሚለው in thy presence is fullness of joy ባንተ መገኘት ውስጥ የደስታ ሙላት አለ ምንም የማይጨመርበት ማለት ነው የደስታ ጥግ አለ በቀኝህም ይላል ቀኝ ማለት አሁንም ከእግዚአብሔር መገኘት የሚመጣ የኃይል ስፍራ ነው በቀኝህም የዘላለም ፍስሐ አለ ሃሌሉያ ፍስሐ ማለት ደግሞ እጅግ ጥልቅ የሆነ ደስታ ማለት ነው pleasure ብለውታል pleasure forevermore የማያቋርጥ pleasure አለ ሰው ሲበላ ሲዳንስ ሲጠጣ ሚደሰተው አለ አይደለ pleasure የሚባለው ግን በቀኝህ ግን እንደዛ አይነት ደስታ አለ ለጌታ ስሙ ይባረክ በእግዚአብሔር መገኘት ውስጥ መመላለስ ያለው ጥቅም እንደዚህ አይነት ኤቨር ሞር የሆነ ልክ ኤቨር ግሪን የሚባል ዛፎች አሉ አይደለ ክረምትም በጋም ቅጠላቸውን የማይያረግፉ የማይደርቁ ዛፎች አሉ ልክ እንደዛ አይነት ነው በቀኝህ የዘላለም ፍስሐ አለ ነገር የማይለውጣው ሲዝን የማይለውጣው በእግዚአብሔር ሃሎት አንድ ሰው ሲመላለስ የማያቋርጥ ደስታ በህይወቱ አለ يا دستا دمو يا دستا تقنو جيتا سمو يبارك هاليلويا مزمور داويت هيا عند قطر سدست لاي يزلالم بركتن ستهو علينا بفيتهم دستا دستا سنو اللهلال بفيتهم دستا بكزيابير فيتوست انجدي دستا الله يساو لجوچن من يميادرك دس يمياسي زيابير بساو لجوچن دستا ሰዎች ደግሞ በእግዚአብሔር ይደሰታሉ ስንፈጠር በሱ መገኘት በሱ ፊት እንድንደሰት ተደርገን ዲዛይን ተደርገናል it is your design by default ነው መነግራችሁ እኮ የሰው ልጅ ይወላችሁ በመውደድ በመጥላት ሳይሆን by default በእግዚአብሔር መገኘት ውስጥ ሲሆን ሁለንተናው ይነቃቃል ሁለንተናው ይደሰታል የደስታን ጥግ ወይም ጡዘት ይለማመዳል ማለት ነው አሜን ማነው ሁ ያላ አሜን ይያለው አንተ ጋር ይስማል ሃሌሉያ ሌላው ከጊዜ አንጻር ረፍት አለ በእግዚአብሔር መገኘት ውስጥ ረፍት አለ እየሰራ እየደከምክ ግን ረፍት ውስጥ ሆነ ነው መሰራው ሰዎች ስታ ሲያዩ ቀንም ትሰራለ ሌሊትም ትሰራለ ወይም ምንም በሉት ብቻ በጸሎትም በሉት በአገልግሎትም በሉት በስራም በሉት በእግዚአብሔር ሃሎት ወይ መገኘት ውስጥ የሚመላለስ ሰው ግን በረፍት ውስጥ ይመላለሳል አሜን እየሰራ ያርፋል አሜን በእግዚአብሔር መገኘት ውስጥ የማይመላለስ ሰዎች ተኝተው አያርፉም በእግዚአብሔር መገኘት ውስጥ የሚመላለስ ሰዎች ግን እየሰሩ ያርፋሉ አሜን እየሰሩ ያርፋሉ አሜን ስለዚህ እየሰራ እየተጋ ግን የርሱ መገኘት በህይወት ሲኖር በረፍት ተመላለሳል አሜን ማረፍ መቀመጥ ማለት አይደለም ሃሌሉያ ዘጸአት 33 ላይ የቅድሙ ላይ ሙሴን ምን አለው 13 ላይ እኔ ካንተ ጋር እሄዳለሁ አለና አሳርፋለሁ አንተ እየሄድክ ነው ሙሴ እየሄደ ነው እየተዋጋ ነው
حزبون رستو اللي أورسو بيك أنو ميواجاو ميقادلو ليت كأن بزو نقر على قن اكزابير من على إنيك هانتا قار هيدالو أستنيا هالو مالتو هيدالو أسكمت هالو مالتو هيدالو أسار رفع هالو على جيتا سمو I will give you rest هالو جيتا سمو يبارك هي بتأم عالم يماك أو نجرناه إني أبتشا بهاللوتو يمن نور سويج يمي جبان يمنك أو نجرناه جيت اسمه يبارك سويج يتسددو يارفالو يتنك أفو يارفالو ابن يتجبدو أباتو تشين برفتوس تناشوا بس أتتهاوس تناشوا عالم يتهوك الناس جن بس أتتهاوس تناشوا رفت حلوته كمك أبزبز يا صرفال مالتنا وستن يا صرفال منفسن يا صرفال أمرن يا صرفال يزعرفت دك ما كلاوي هنا تلنتن يا متال سكيتن يا متال لهال لذي كونوا يجزاير مجنيت بهوتاتين كمنم بلاي ودنو تنكبا كبو ملو لذا كونوا ببيتاتين وست ورك بينور ليبا جبا بيبان تلو بلهيدن مسابيا كهونة يهونة بوتا كهونة تلو سبن منايو ورك إيه نوم من الله ود السوس اللي هونة مالتنا بيوتاتين جن ودو يكزيابير مجنيت كهونة دقمو هزي بيبلت أنن كبا كبا ولا لما دينا ورك أنن دزام أنن كبا كبا واقصلا اللونه سلميت أكمنه كك أو تشلو يكزيابير مجنيت بيوته يالله واقصي جبا سلزام مجنية ستل مننم نقر ساكرفاي لمادرك اي كبدهم اي كبدهم مننم نقر مالتنا يكر مالت مي كبدها چو سوى چالو بيكوز من فس كدوسن ماسا الزننا يسون هاللوت ماتات من مالت اندونا من اندمي قودا چو اي قوات چو انا اندن سو يكر بلين بلو تنبرككو يكر تات ايكو يان كبر ماغيت بي قوات چو نرو اي نقر كاللو يتايا چو نبرا سلازي رفت على بسو مجنية توست. ليلا ودقمو دل سكيت ناكن ون على. بجزاير مجنية توست ملالسو. توقع لا تشو جندلي النانتانو. تدك ما لا تشو ليفر تادر قال لا تشو وتأتي النانتانو. سكيت النانتانو. لازم يكونوا مزمور سلساس من تنو ده زميلا ودله. ሁላችን የምናቀው ጥቅስ ነው እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ምን ይላሉ ይደክማሉ እግዚአብሔር ቤትን ካልሰራ ሰሪዎች በከንቱ ይደክማሉ ይተጋሉ በጧት መነሳታችሁ ዘግይታችሁ መግባታችሁ ከንቱ ነው እግዚአብሔር ለወዳጆቹ እንቅልፍን በሰጠ ጊዜ ረፍትን በሰጠ ጊዜ ይላል ብዙ ሰዎች ይባክናሉ እግዚአብሔር አብሯቸው እንዲሆን ጥቂት እድል ቢሰጡት ቤታቸውን በአግባቡ ይሰራል ህይወታቸው የተጠበቀ ይሆናል ካልሆነ ግን እነዚህ ሰዎች የሚታትሩ ሰዎች በከንቱ ይታትራሉ በከንቱ ይታትራሉ እግዚአብሔር ስሙ የተባረከ ይሁን አሜን ኢያሱን ተመልከቱ እንደምሳሌ እግዚአብሔር ምን አለው በርግጥ የኢያሱን ህይወት ሁሉ መጨረሻውን ስታዩት እንደዛ ነው እግዚአብሔር ምን አለው አይዞ ጽና እጅግ በርታ ባሪያዬ ሙሴ ያዘዘህን ህግ ሁሉ ጠብቅ አድርገው በመተጅበት ሁሉ እንዲከናወንልህ ወደ ቀኝ ወደ ግራ አትበል ለምን ይሄን በመታደር ጊዜ ቁጥር 8 ላይ ቁጥር 9 ላይ እኔ ካንተ ጋር ሆናለሁ ለምን እንደው ባሪያዬ ሙሴ የነገረህን ለማድረግ ትጋ ጠብቀው ያለው እሱን ስታደር ከሙሴ ጋር እንደነበርኩ እኔ ከማን ጋር ሆናለሁ ካንተ ጋር ሆናለሁ ከሙሴ ጋር የነበርኩበት ሚስጥር እሱ ነው ስለዚህ ሙሴ ያዘዘህን ባሪያዬ ሙሴ ያዘዘህን ነገር ለማድረግ ትጋ ከሙሴ ጋር እንደነበርኩ ካንተ ጋር ሆናለሁ ከዛስ በህይወት ዘመን የሚቋቋምህ የለም በመትሄድበት ሁሉ ይሳካልሃል ይከናወንልሃል ለምን ከባሪያዬ ከሙሴ ጋር እንደነበርኩ እኔ ካንተ ጋር ሆናለሁ በህይወቱ መሳካት የሚፈልግ ሰው አለ መከናወን የሚፈልግ ሰው አለ ፍጻሜ ውብ እንዲሆን የሚፈልግ ሰው አለ አብስ ኤንድ ዳውንስ ይኑር እግዚአብሔር ከእናንተ ጋር ከሆነ ግን ፍጻሜያችሁ ያማረ ይሆናል ሁለተኛ ከጊዜ አንጻር ዳዊትን እንውሰድ ዳዊት ስለ ዳዊት የእግዚአብሔር አብሮነትና መሳካት በጣም ብዙ ቦታ ላይ ተጽፏል አይቻለሁ ጊዜ ስለሌለ ግን መጽሐፈ ሳሙኤል ካል ምዕራፍ 5 ቁጥር 10 እንደዚህ ይላል ዳዊትም እየበረታ ሄደ ይላል
Hallelujah. የሰራዊት አምላክ እግዚአብሔር ከርሱ ጋር ነበረ እግዚአብሔር ከርሱ ጋር ስለነበረ ዳዊት እየበረታ ሄደ ያሳድደው የነበረው የሳኦል ቤት እየደከመ ደሞ ይላል የእግዚአብሔር ቃል የዳዊት ቤት ግን እየበረታ ሄደ ይላል ሌላ ቦታ ላይ እንደዚሁ አንደኛ ሳሙኤል ምዕራፍ 18 ላይ ምን ይላል ዳዊት በነገር ሁሉ አስተውሎ ያደርግ ነበር he has an insight wisdom understanding prudence ነበረው ምክንያቱም እግዚአብሔር ከርሱ ጋር ነበረና ይላል እግዚአብሔር ከርሱ ጋር ያልሆነ ሰው አስተውሎ ያደርግም በጥበብ ያደርግም በእውቀት ያደርግም ዳዊት ግን እግዚአብሔር ከርሱ ጋር ነበር ልጅ ነበር ሳኦል ትልቅ ነበር ንጉስ ነበር ዳዊት ልጅ ነው ንጉስ አይደለም ነገር ግን እግዚአብሔር ከሳኦል ርቆ ነበር ከዳዊት ጋር ስለነበረ ትንሹ ረኛው ዳዊት ግን ነገሮችን ሁሉ አስተውሎ ያደርግ ነበር ምክንያቱ ምንድነው ብትሉ እግዚአብሔር ከርሱ ጋር ነበር ከዚህ የተነሳ በሚሰራው ነገር ሁሉ ይከናወንለት ነበር ይሳካለት ነበር በሰው ሁሉ ፊት ደግሞ ሞገስ ነበረው ሞገስ ነበረው የእግዚአብሔር አብሮነት ያን ይዞ ይመጣል ያን ይዞ ይመጣል ጌታ ስሙ ይባረክ እግዚአብሔር አብሯችሁ ሲኖር ያከብዳችኋል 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 ንግግራችሁ ከባድ ይሆናል መገኘታችሁ ልክ እንደሱ መገኘት ከባድ ይሆናል ዳዊት እንደዚህ አይነት ሰው ነበር ዮሴፍን ወሰዱ ሌላ ምሳሌ ልንገራችሁ ዮሴፍ ኦሪት ዘፍጥረት ምዕራፍ 39 ዮሴፍን ታሪክ ከመጀመሪያው ጀምሮ ስታነቡ ዮሴፍ ምንኛ የተጠላ የተጣለ በወንድሞቹ የቀኑበት እንደሆነ ታቃላችሁ እንደሰው ቢሆን ኖሮ ታሪኩ ዘያበቃ ነበር ዮሴፍ ግን አንድ የገባው ማለት ከድሮ ጀምሮ እንግዲህ ማናቀው ያልተጻፈ ምስጢር ያለ ይመስለኛል እግዚአብሔርን መፍራትና የእግዚአብሔርን መገኘት የመንከባከብ ምስጢር ለሱ ውዱ እሱ ነው ለ አሁን እሱን አላወራም ግን ምን እንደሆነ ዝም ብዬ ላንበበው 39 ቁጥር 2 እና 3 እንደዚህ ይላል እግዚአብሔር ይላል እስኪ በሉ እግዚአብሔር በሉ እስኪ እግዚአብሔር ከዮሴፍ ጋር ነበረ እግዚአብሔር ሁሌ እኮ አለ የትም አለ ግን በዮሴፍ ጊዜና በዮሴፍ ቦታ ላይ እግዚአብሔር አክቲቭ ነበረ ማለት ነው ከዮሴፍ ጋር ነበረ ስራውም የተከናወነለት ሰው ሆነ ዋኔ እንፈልገዋለን የሚፈልገው ሰው ካለ የእግዚአብሔርን መገኘት መጠማት አለበት መራብ አለበት ስራውም የተከናወነለት ሰው ሆነ አሜን በግብጻዊው ጌታውን ቤት ነበረ ጌታውም እግዚአብሔር ከርሱ ጋር እንዳለ እርሱ የሚሰራው ሁሉ እርሱ የሚሰራው ሁሉ እግዚአብሔር በእጁ እንዲያከናውንለት አየ ይላል ጌታ ስሙ ይባረክ የሚሰራውን ሁሉ እግዚአብሔር በእጁ ምን እንደሚልለት እንደሚያከናውንለት ምን አለ ይላል እስኪ አየ በሉ እስኪ የሚታይ መከናወን ይመጣል ጌታ ስሙ ይባረክ በሉ የሚታይ መከናወን ምስክርነት የሞላበት መከናወን እግዚአብሔር ከርሱ ጋር ነው እግዚአብሔር ከርሷ ጋር ነው የምታደርገው ነገር ሁሉ ይከናወንላታል የሚያደርገው ነገር ሁሉ ይከናወንለታል የሚባል ሰው ለመሆን የእግዚአብሔር መገኘት መራብ አለባችሁ አሜን ዮሴፍ ምስጢር ያ ነው ዘመድ የለው ባሪያ ነው የተሸጠ ባሪያ ነው ሰው የለው ምንም ነገር የለውም ነገር ግን የእግዚአብሔር አብሮነት ከሱ ጋር ነበር አሜን በጉድጓድ አብሮት ነበር በእስር ቤት አብሮት ነበር ያ አብሮነት ዙፋን ላይ ያስቀመጠው ደሞ ለዘሩ መድኃኒት አደረገው አሜን መሰከረለት እግዚአብሔር ከርሱ ጋር ነው አሜን የሚሰራው ሁሉ ይከናወንለታል አሜን አዛብ ግብጻዊ ነው የመሰከረለት አንቺ የምትሰሪው ይከናወናል እስክትባይ ድረስ የእግዚአብሔርን ፊት መፈለግ አለብሽ አንተ የምታደርገው ሁሉ ይከናወንልሃል አንተን እንፈልጋለን እስክትባል ድረስ እግዚአብሔርን ፊት መፈለግ አለብህ ሰውን አትጋፋ እግዚአብሔርን ተማጸነው እግዚአብሔርን ተማጸነው ማንንም ያንተን ድል ፋንታ መግፋት አይችልም ስለዚህ ድል ስኬትና ክንውን አለ እስኪ በሉ ድል ስኬት ክንውን አለ በሉ እስኪ ሃሌሉያ ሃሌሉያ አሜን
የእግዚአብሔር አብሮነት ያለው ሰው ድንቅና ተአምራት በህይወቱ ይከተለዋል ሁሌ ማለት ነው ሁሌም ለምሳሌ ጌታ ኢየሱስ ነው አንዱ ምሳሌ ሆኖ የታየን ምን ይላል በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ የናዝሬቱን ኢየሱስ ክርስቶስን እግዚአብሔር በኃይል በመንፈስ ቅዱስ ቀባው እሱም በዲያብሎስ የታሰሩትን እየፈወሰ መልካም ያደረገ ይዞር ነበር እግዚአብሔር ከርሱ ጋር ነበር ይላል እግዚአብሔር ከርሱ ጋር ስለነበር አጋንንት ይወጣሉ እግዚአብሔር ከርሱ ጋር ስለነበር መልካም ይደረጋል ሰዎች ይፈወሳሉ ይባረካሉ ይጽናናሉ የዘላለም ህይወት ያገኛሉ ምክንያቱም እግዚአብሔር ከርሱ ጋር ነበር መጽሐፍ ቅዱስ ትምህርት ቤት መማር መልካም ነው ግን የእግዚአብሔርን አብሮነት አይሰጣችሁም መትጋት መልካም ነው ግን የእግዚአብሔርን አብሮነት አይሰጣችሁም ሲስተም ስትራክቸር መልካም ነው የእግዚአብሔርን አብሮነት ግን አይሰጣችሁም ጌታ ኢየሱስ መልካም ያደረገ ይዞረው በዲያብሎስ የታሰሩትን እየፈወሰ ይዞረው እግዚአብሔር አብሮት ስለነበር ነው ማርቆስ ወንጌል ምዕራፍ 16 ቁጥር 20 ላይ እነሱ ወጥተው ወሰበኩ ይላል ጌታም ከነሱ ጋር ነበር በሚከተሉትም ታምራቶች ቃሉን ያጸና ነበር ይላል የእግዚአብሔር አብሮነት ሲኖር በሕይወታችን ታምራት ይሆናል ጳውሎስና ሲላስ እስር ቤት ሄደው ታሰሩ እግዚአብሔር እዛ ቦታ አለ እስር ቤት ውስጥ እግዚአብሔር አለ አብሮን ታሰረ ግን እሱ ስለማይታሰር እስራቸው ተፈታ የወይኑ ቤቱ መሰረት ተናወጠ ሰማይ አይደለም የነበረው እነሱ ጋር ነው የነበረው ያ ታምራት የሆነው እግዚአብሔር አብሯቸው ስላለ ነው እግዚአብሔር አብሮነት ከኛ ጋር ሲሆን የትኛው ምስር አስሮ አያስቀረንም የትኛው በር ዘግቶ አይገድበንም አያቆመንም የትኛውም ስልጣን አይሽረንም የእግዚአብሔር አብሮነት ከመናገረው በላይ ነው ምናልባት የመጨረሻ ላድርገው ይሄኛውን የእግዚአብሔር አብሮነት ሲኖር ጥበቃ አለ ሃሌሉያ እግዚአብሔር ካንተ ጋር ሲሆን በእውነት መጽሐፍ ማአት ነው የሚናገረው እንደዚህ ይላል ዘካርያስ ላይ ምዕራፍ 2 ይመስለኛል እንደዚህ ይላል ምዕራፍ 2 እንደዚህ ይላል እኔ ኢየሩሳሌምን አትለካት ይለዋል አትገድባት ማለት ነው አትወስናት ማለት ነው ምክንያቱም እኔ በውጫ ቅጥሯ ነኝ ይላል እኔ ቅጥሯ ነኝ ይላል በውስጧ ደግሞ ክብሯ ነኝ ይላል ሀብቷ ማለት ነው ክብሯ ማለት her prosperity ማለት ነው በውስጧ ያላት በውስጥ ክብሯ ማለት ያ ነው ብልጽግና ማለት ነው ሀብቷ ማለት ነው በውጭ ቅጥሯ ነኝ ጠብቃት አለው ጋርዳት አለው ጌታ ስሙ የተባረከ ይሁን ወሰኗም ነኝ ማለት ነው እግዚአብሔር ከኛ ጋር ሲሆን ወሰናችን እሱ ይሆናል አጥር ወሰን አይደለ እንዴ አጥር መከለያም ነው ወሰንም ነው መጠበቂያም ነው አይደለ እግዚአብሔር ካንተ ጋር ሲሆን አጥርህ ይሆናል ሃሌሉያ ሃሌሉያ በሽታ አይገድብህም ድህነት አይገድብህም እጦት አይገድብህም ሟርት አይገድብህም እግዚአብሔር አጥርህ ሲሆን ከዚህ አታልፍም ሊል አይችልም እግዚአብሔር ነው አጥርህ ጌታ ስሙ ይባረክ ደግሞ አልፎ ሊጎዳህ አይችልም አሁንም አጥርህ እግዚአብሔር ነው ወሰኔ እግዚአብሔር ነው በሉ እስኪ አጥርህ እግዚአብሔር ነው ሃሌሉያ ሃሌሉያ እግርህን ለመናወጥ አይሰጠውም እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል እግዚአብሔር ቃል ጌታ ስሙ ይባረክ መዝሙረ ዳዊት 31 ቁጥር 20 ላይ በፊትህ መጋረጃ ነህ በጣም ነው የምወደው ዛሬ ነው ገና የጠቀስኩት ግን በቃ ምጸልይበት ነው ሰው ሲነሳብኝ ወይ የሆነ ነገር ሲሆን ይሄን ነው ምጸልየው ሶ ዛሬ ሰጣዋቹ ማለት ነው በፊት መጋረጃ ከሰው ክርክር ትጋረዳቸዋለህ አሜን በመገኘትህ ማለት ነው ሃሌሉያ እግዚአብሔር ካንተ ጋር ሲሆን በፊቱ በፕረዘንሱ መጋረጃ ይጋርድሃል ከምን ከክርክር ከአርጊመንት ባንተ ላይ ከመነሳ የሰይጣን ክርክር የሰው ክርክር ይጋርድሃል ጌታ ስሙ ይባረክ ከዛ በድንኳን ማለት የሱ ማደሪያ ማለት ነው በድንኳን ካንደበት ክርክር ትሸፍናቸዋለ ሌላ ቦታ ላይ በተከራከረው ጊዜ አይረታውም ይላል ጌታ ስሙ ይባረክ
باف نجقر عيدلم بنجقر بلش عيدلم بمعسر الدات بلش عيدلم سواتي واشو بنال بوشتي ناقرو بنال قندلين سنم مكنياتهم بفيتو مقارجا كسو كركر يقاردنالنا يقاردنال يقاردنال يقزيابهير مقينيت زابير مجنيت هابتينو بلوسكي بدن هابتينو بلوسكي دغموسكي هابتينو سلازي بلوسكي اندود هابتن كباكبو الله هاليلويا هاليلويا مننم نجر لا تاتشل الله مجنيتون جن ما تاتى الفلجم مجنيتون جن ما تاتى الفلجم ኢሳይያስ 43 ላይ ስለዚህ ጥበቃ በታዩ ጥበቃን በሉት ምንም በሉት ግን መታውቁት ነገር ነው ኢሳይያስ 43 ላይ በጣም ድንቅ ነገር አለ ሚስጥሩ ግን መገኘቱ ነው ጌታ ስሙ የተባረከ ይሁን ይውላችሁ እኛ ስለ ውሃው ስለ ሳቱ ስለ ችግሩ ስለ ፈተናው መጨነቅ የለብንም ቼክ ማድረግ ያለብን ፈተና ያለ የለም ሳት አለ የለም ሳይሆን ቼክ ማድረግ ያለብን እግዚአብሔር ከኔ ጋር ነው ወይስ አይደለም? እግዚአብሔር ከኔ ጋር ካል ባልሆነበት መንገድና ቦታ ዓለም ሄድ ነው። እግዚአብሔር ከኔ ጋር ከሆነ ግን ጌታ ስሙ የተባረከ ይሁን። ጳውሎስ አለ እግዚአብሔር ከኛ ጋር ከሆነ ማን ይቋቋመናል? እንደማለት ነው ጌታ ስሙ ተቃዋሚ የለም ማለት ሳይሆን ማን ይቋቋመናል? Who can stand against us? ጌታ ስሙ የተባረከ ይሁን። እስኪ በሉ ማን ይቋቋመኛል በሉ እስኪ። እንደዚህ ድፍረት ያለው ሰው ይነሳ ማን ይቋቋመኛል ሞት ነውን ህይወት ነውን ያለው ነውን የሚመጣው ነውን ድህነት ነውን በሽታ ነውን እግዚአብሔር ከኔ ጋር ከሆነ በሉስኪ ሃሌሉያ ከዚህ የተነሳ ቆኖ በስፍራ ሁሉ ድል በመንሳት የሚያዞረን የሚለው ስፍራዎች ይለያያሉ ተራራ ሸለቆ ሊሆኑ ይችላሉ እግዚአብሔር ካንተ ጋር ግን ሲሆን በተራራም ታሸንፋለ በሸለቆ ታሸንፋለ በክረም ታሸንፋለ በበጋ ታሸንፋለ ሃሌሉያ ሃሌሉያ የመጨረሻ አነብላችኋለሁ ኢሳይያስ ምዕራፍ 43 ላይ አሁንም ያዕቆብ ሆይ የፈጠረ እስራኤልም ሆይ የሰራህ እግዚአብሔር እንዲህ ይላል ተበጅቻለሁ አትፍራ you are my covenant people you are my covenant man ማለት ነው የኔ ቃል ኪዳን ሰው ነህ ማለት ነው ጌታ ስሙ ይባረክ ለምን ነው ማትፈራው እኔ ካንተ ጋር ነኝ ለምን ነው ካንተ ጋር የሆንኩት ስለ ተበጀው አሜን የኔ ስለሆንክ እስኪ ስንት ሰው የእግዚአብሔር ነው ሚያምን አንተ እግዚአብሔር ነህ እግዚአብሔር ከሆንክ እግዚአብሔር ካንተ ጋር ነው ማለት ነው ካንተ ጋር ከሆነ ደግሞ ጥበቃው ካንተ ጋር ነው አሜን ስለዚህ እንደዚህ አለ አንተ የኔ ነህ በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ አሜን እሺ ስለዚህ በወንዞች ውስጥ ባለፍክ ጊዜ አያሰጥሙም ለምን እኔ ካንተ ጋር እሆናለሁ እግዚአብሔር ከሱ ጋር ያለው ሰው የመጣ ጊዜያዊ ነገር አክስሮት አያልፍም አድቅቆት አያልፍም የመጣ ጊዜያዊ ነገር አያጠፋውም አልፎ ያጅ ወንዝኮ አልፎ ያጅ ነው እኔ ግን ካንተ ጋር ስለሆንኩ ጌታ ስሙ የተባረከ ይሁን ወንዙ ምን አይልህም አለ አይወስድህም በሉስኬ በሉስኬ አይወስድህም በሉስኬ ይሄን ያወጅን ኮነው በኮሮና ቫይረስ ጊዜ አንድ ሰው ያልሞተብን አሜን ዝም ብሎ እንዳይመስላችሁ ይሄን ያወጅን ነው አሜን ይሄን ያወጅን ነው ምክንያቱም አልፎ ያጅ ወንዝ ነበር አይደለ ሰዎችን ወስዷል አልወሰደም ያልወሰደ ለምንድን ነው በእኛ ብርታት ነው ወይም በክምና ነው እየታከሙ የተወሰዱ ሰዎች አሉ በጣም ወዳቸው ሰዎች ራሱ ሄደዋል ፓስተር እየተጠንቀቅ ጉባኤ ላይ እንዳትጸልይ ብሎ አንድ ፓስተር ጻፈልኝ አፍንጫውና አፉ ላይ እንደዛ አድርጎ በጣም ይወደኝ ስለነበር ግን እሱ ወደ ጌታ ሄደ ግን በዛ ሰዓት ጉባኤ ላይ የገባን እጅ ንጭን ነበር ሰው ሁሉ ምንድነው ማስክ አድርጎ ማለት ነው እግዚአብሔርን እየተፈታተን ነው አይደለም
جن عبرون اندال لنك ألا يتفتحت النوال اسكي عبرهينا هيدا اللم يالنو سايهون ارقت انياس اللهون النو جيتا سمو يتباركيهون وان زايوس دنيم يميل سوي اسفل لغال جيتا يوس دنيال انجو وان زايوس دنيم اكزيابير سمو يبارك هاليلويا بونزو تشوس باللف غزي حسط مون بسات وسط بيد غزي اتقاتلم نبل بالو ايفجهم اني اسرائيل قدوس املاك اغزابير مداني تهني يلال جيتا سمو يتبارك يهن سمو يبارك امين ابرونتو بلوسكي ابرونتو هيز بريزنس جيتا سمو يبارك امين هاليلويا امين امنوالو اسك مچرشاو يدرسنال يسو مجنيت كنيا غار سيهون مچرشا يدرسنال مچرشا يدرسنال يتازلن بوتا كبر يدرسنال جيتا سمو يبارك محل لا يسقرني يمشي منم عينت هايل يلم اغزابير يمسك يلم ننسانا جيتان نامسغنو سلا قالو هاليلويا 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 فازر سم بروك يهون هاليلويا هاليلويا اسكي جاچون انسونا كني غار سلاله امسغنحالو بلوت هاليلويا نغروت كني غار سلاله اجيك دسي لينيال አመሰግናለሁ በኔ ጊዜ በሉስኪ በኔ ቦታ ስላለህ አመሰግናለሁ ባለፍኩበት መንገድ በማልፈበት ሁኔታ ውስጥ አብሮነት ስላለ አልፈራም በሉስኪ አልሰጋም ሃሌሉያ ሃሌሉያ በዚህ ሀሎት የሚመላለስ ሰው የተቀባ ይባላል የናዝሬቱን ኢየሱስን እግዚአብሔር ቀባው እግዚአብሔር ከርሱ ጋር ነበር ይላል መቀባት ምንፈልገው የሆነ ድንቅና ታምር ለማድረግ ሳይሆን እግዚአብሔር ከቀባው ጋር ነው ስለሚል አብሮን እንዲሆን ነው ጌታ ስሙ ይባረክ ዛሬ አንድ ሰው ተቀብቶ መሄድ አለበት ምክንያቱም እግዚአብሔር ከማን ጋር ነው ከቀባው ጋር ነው በሉስኪ ሃሌሉያ ቀባት ማለት የእግዚአብሔር አብሮነት ማለት ነው እግዚአብሔር አብሮን ሲሆን ኃይሉን ይቀባናል ክብሩን ይቀባናል ጠባቡን ይቀባናል በእውነት ዛሬ ቀባት ፈልጋችሁ የመጣችሁ በዚህ ቀባት ቀን አብሯችሁ የሚራመድ ቀባት ከናንተ ጋር ይሁን እጃችሁን አንሱና ኦ መንፈስ ቅዱስ በሉ አንተ የእግዚአብሔር አለት አንተ የእግዚአብሔር መገኘት ቅዱስ የእግዚአብሔር መንፈስ ዛሬ በመገኘት ቀባኝ በሉት ከምንም በላይ አንተን ፈልጋለሁ ከገንዘብ በላይ ፈልጋለሁ በሉ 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 ጸልዩ ጸልዩ ከገንዘብ በላይ ፈልጋለሁ ከሀብት በላይ ፈልጋለሁ ከውቀት በላይ ፈልጋለሁ የእግዚአብሔር መገኘት ሆይ ና ወደኔ እግዚአብሔር አምላኬ ሆይ በሉ አብሮነቴ ካንተ ጋር ይሄዳል ብለሃል ያንተ አብሮነት ከኔ ጋር ይራመድ ከእስራኤል ጋር አብረህ እንደነበርክ ዛሬ ጌታ ሆይ አብሮነት ይምራኝ ምን ይላል መሰላችሁ አንደኛ ቆሮንቶስ ምዕራፍ 10 ላይ ይከተላቸው ከነበረው አለጠተዋል ይላል ጌታ ስሙ ይባረክ እኛ ያየነው ከድንጋይ ሲጠጡ ነው ጳውሎስ ግን ምን አለን ይከተላቸው ከነበረው አለት እሱም ክርስቶስ ነው አለ ከርሱ ጠጥተዋል አለ እኛ አንድ የቆመ አለት ጠጡ ነው የምንለው ጳውሎስ ግን ሃሌሉያ በዛ ምድረ በዳ ውሃ ያቀረበላቸው አብሯቸው ይወጣና ይገባ የነበረ ይከተላቸው ከነበረው ከእግዚአብሔር ፕሬዘንስ እኔ ዛሬ እጸልያለሁ ትዳር ከዛ ፕሬዘንስ ውሃ ይጠጣ ቤት ከዛ ፕሬዘንስ ውሃ ይጠጣ አገልግሎት ከዛ ፕሬዘንስ ውሃ ይጠጣ አምሮ ከዛ ፕሬዘንስ ውሃ ይጠጣ ቀንነት ከዛ ፕሬዘንስ ውሃ ይጠጣ ይከተላቸው ከነበረው አለት ጠጥተዋል አለ
ወንድሜ ከሚከተልህ ጠጣ ከሱ በጌታ በኢየሱስ ስም ሃሌሉያ በጌታ በኢየሱስ ስም እጸልያለሁ ይሄን ለሚሰማ ሁሉ ከሚከተላችሁ አለት ቤታችሁ መጠጣት ይጀምር በጌታ በኢየሱስ ስም ትዳራችሁ ሰላም ከዛ ይጠጣ ረፍት ከዛ ይጠጣ ልጆቻችሁ በረከት ይጠጡ ከዛ ጠባብ ይጠጡ ክብር ይጠጡ የእግዚአብሔር መገኘት ቤታችሁ ስትንከባከቡ እዛ የሚፈልቅ ምንጭ አለ የውቀት ምንጭ ይፈልቃል የክብር ምንጭ ይፈልቃል ያቀርቦት ምንጭ ይፈልቃል የኃይል ምንጭ ይፈልቃል በቤት ውስጥ ምንጭ ይፈልቃል በቤትሽ ውስጥ ምንጭ ይፈልቃል ቤትሽን ለእግዚአብሔር መገኘት ስትለየው ቤትን ለእግዚአብሔር መገኘት ስትለየው ቤት ውስጥ ያ አለት ምድረ በዳ ውስጥ ያ አለት ምንጭን ያፈልቃል ሃሌሉያ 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 በእውነት ዛሬ አንድ ሰው ይቀበል በጌታ በኢየሱስ አንድ ሰው ዛሬ በእምነት ተቀበሉ ለዚህ ሰው ሁሉ እጅ መጫን አልችልም ስለዚህ በእምነት በቃሌ በእጅ መጫን ሰው ይቀበላል በቃል ሰው ይቀበላል በቃሌ ተቀበሉ በጌታ በኢየሱስ ወደ አብሮነቱ የሚያስገባችሁ የመንፈስ ቅዱስን ኃይል ተቀበሉ ኃይሉን ተቀበሉ በጌታ በኢየሱስ የሄደባችሁ ይመለስላችሁ የሄደባችሁ ይመለስላችሁ ያ ፕሬዘንስ የምታውቁት ሄዶባችሁ ከሆነ ለእናንተ ሪስቶሬሽን እጸልያለሁ ሪስቶሬሽን እጸልያለሁ ዘ ሪስቶሬሽን ኦፍ ሂዝ ፕሬዘንስ የእግዚአብሔር መገኘት ይመለስላችሁ በኢየሱስ ያ ጥንት የምታውቁት መገኘት ሄዶባችሁ ከሆነ ዛሬ እጸልያለሁ ይሄን ሚዲያ ለምትሰሙ እዚህ ላላችሁ ይመለስ በጌታ በኢየሱስ ያ ክብር ይመለስ ያ ደመና ይመለስ የክብሩ ደመና የኃይሉ ደመና ይመለስ በጌታ በኢየሱስ ይመለስ በጌታ በኢየሱስ የሚያምን ሰው አለ ዛሬ እግዚአብሔር ሰብሮ ያስገባዋል እግዚአብሔር ዛሬ ሰብሮ ወደ ህልውናው ያስገባዋል ባለማወቅ ጊዜ ወይ በሞኝነት ጊዜ ከናንተ የሄደ የክብራችሁ ምስጢር እሱ ነው የስኬታችሁ ምስጢር እሱ ነው ክብደታችሁ እሱ ነው ግርማችሁ እሱ ነው ሞገሳችሁ እሱ ነው ይምጣ በጌታ በኢየሱስ ይምጣ በጌታ በኢየሱስ ይምጣ በጌታ በኢየሱስ ይምጣ በጌታ በኢየሱስ በጌታ በኢየሱስ ያምላኬ ኃይል ያምላኬ ክብር ያምላኬ ኃይል ያምላኬ ክብር ይምጣ በጌታ በኢየሱስ ያምላኬ ኃይል ያምላኬ ክብር ይምጣ በጌታ በኢየሱስ ያምላኬ ኃይል ያምላኬ ክብር ይምጣ በኢየሱስ ይምጣ በኢየሱስ ይምጣ በጌታ በኢየሱስ ይምጣ በጌታ በኢየሱስ ይምጣ በጌታ በኢየሱስ ይምጣ በጌታ በኢየሱስ ይሁላችሁ ለብዙ ነገር ስታነቡ ኖራችኋል ስትጸልዩ ኖራችኋል እሱን ቀይሩት ዛሬ ከእንግዲህ በኋላ ካንተ በቀር የሚያስፈልገኝ የለም በሉ ብዙ ዘመን የጸሎት ህይወታችሁን ሌላ ነገር በመፈለግ ጾም ጸሎታችሁን አባከናችሁት ይሆናል ሀብት ሁሉ እዚህ ውስጥ ነው ያለው ክብር ሁሉ እዚህ ውስጥ ነው ያለው ኃይል ሁሉ እዚህ ውስጥ ነው ያለው በጌታ በኢየሱስ ስም ይመለስላችሁ እየጾማችሁ እየጸለያችሁ ያላችሁ በጌታ በኢየሱስ ስም የእግዚአብሔር ክብር ይመለስላችሁ ይመለስላችሁ ይመለስላችሁ
كبرو يمالس لاتشو بغيتا بيسوس تاريكا تشون يميك اير يكزيابير كبر كبراتشو يمتاوكو سوج من البتا هنا تاتشو تكونا فلغوت فلغوت اسو تشرنو يمالسوال يان دمنا يمالسوال يان كبر يمالسوال جيتا هو يبلت بيتي زوفاني يهون هيوتي زوفاني يهون فكادي بني يفت امبلت زوفاني بيتي يهون بيتي زوفاني مكامج ايهون هيوتي زوفاني مكامج ايهون بجيتا بيسوسم بجيتا بيسوسم زاري بزي اونت بزوا غانن ترقفوا الكيوتاچو لاي منم ليقواقماچو ايچولم كزي اونت يتنسا املطه هيوتاچو زاري املطه هيوتاچو زاري بزي اونت كتملالساچو يسوس ببيتاچو ينغسال يسوس بنغراچو ينغسال يسو بريزنس باللبت اغانن تيلم يسو بريزنس باللبت لقسو يلم رفت الله سلام الله مولات الله يهون بيسوس يهون بيسوس يهون بيسوس فازر بيسوس بيسوس متكاكات يهون يانتن سفرا يوسد اهون يوطا بيسوس يانتن بوتا يوسد يوطا بيسوس راسو اللي هو تاتشو قرب يادر رقا يوت أبا يسوس يوت أبا جيت أبا يسوس أبرو أتشو يهدى يالا يوت أبا يسوس أبرو أتشو يهدى يالا يوت أبا يسوس يانتن مغنيت كبيت أتشو ياشش كيو تاتشو ياشش لدهنت يدار رقا تشو لشنفت يدار رقا تشو لوركات يدار رقا تشو لدركات يدار رقا تشو بجيت أبا يسوس يوت أبغيت أبي يسوس يوت أبغيت أبي يسوس يوت أبغيت أبي يسوس بغيت أبي يسوس سمو يتتكى نجر يوت أزاري بي يسوس دستا يمي مسل نجر ست أتشوالو بلو وده بيت أتشوه يقبا وده هوت أتشوه يقبا يتكى تشوت بغزيابير حلوت يتكاچوت ساو يهون يتكاچوت نغر يهون يتكاچوت سلطان يهون زاري تطرغو يوطا بغيتا بيسوس اسو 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 يغبا عند غزي يولاچو سموني لمن دملاچو اغزابير قال يدغفنيال حزقيلن እግዚአብሔር አምላክ በመንፈስ ወደ ቤተ መቅደስ ወሰደውና አስገባው ሲያስገባው ከዛ በፊት ደመናው ከቤተ መቅደሱ ወጥቶ ሲሄድ አየዋለ ተነስተ ተነሳ ይላል ከዛ ሄደ ይላል ደመና ማለት የእግዚአብሔር ሐልዎት በብሉይ ኪዳን ምልክት ነው እስራኤል አብሯቸው እስራኤል ጋር አብሯቸው እግዚአብሔር ሲሆን በደመና ይገለጣል ግን ሕዝቅኤል ደመናው ተነስተ ሲሄድ አየ በዛ ጥያቄ ውስጥ ይያለ እግዚአብሔር ወደ ቤተ መቅደስ ውስጥ አስገባው ሲያስገባው ግን ያዛብ አማልክቶች ያውሬ አውሬዎች ናቸው የነሱ ምስል የቤተ መቅደሱ ግድግዳ ሁሉ ውስጥ ተስሏል ዳትስ ዋይ የሄድኩት ለዚህ ነው አለ ለዚህ ነው የሄድኩት ብዙዎቻችን የእግዚአብሔርን አለውት መገኘት የማን ለማመድበት ምክንያት ቤተ መቅደሱ ውስጥ ብዙ ነገሮች ስፍራ ይዘዋል ገንዘብ ስፍራ ይዘዋል ሰዎች ስፍራ ይዘዋል ልጅ ስፍራ ይዘዋል ስራ ስፍራ ይዘዋል ሚስት ስፍራ ይዛለች ባል ስፍራ ይዘዋል ርኩሰት ስፍራ ይዟል ጥላቻ ስፍራ ይዟል የክብሩ ደመና መቀመጥ ያቀተዋል አንድ አገልጋይ ምን አለ መንፈስ ቅዱስ ርግብ ነው አለ እንዲህ ስትሆኑበት ተነስተ ይሄዳል ኢየሱስ ላይ አረፈበት ነው እንጂ ተቀምጦ ሄዳ አይደለም መዳናችን አይወሰድም ፕሬዘንሱ ግን ይወሰዳል መገኘቱ ግን ይወሰዳል ያ ግሎሪ ሊፍት ያደርጋል ይሄዳል ارغبو يا يغزابير مگنيت تمثاليت نو انجي يسوع بمنفس قدوس ني تولدو گن ارغب يهونو منفس قدوس
ማረፊ አጥቶ ከሆነ ዛሬ ማረፊ እናዘጋጅለታለን። መንፈስ ቅዱስ መንፈስ ቅዱስ እንላለን። ና አረፍብኝ ፐርስ ና አረፍብኝ አልቀለበለም ከዚህ በኋላ እንድትሄድ አልፈልግም መንፈስ ቅዱስ እንድትሄድ አልፈልግም መንፈስ ቅዱስ አንተ ህይወቴ ነህ ባሉት አንተ ከልባችሁ ባሉት እናንተ ራሳችሁ ጮሁ ራሳችሁ ነው አላስጮሃችሁ እናንተ ራሳችሁ ጮሁ ጮሁ ራሳችሁ ታውቁታላችሁ ጮሁ እናንተ ራሳችሁ ራሳችሁ ጮሁ መንፈስ ቅዱስ ህይወቴ ማረፊያ ይሁን ህይወቴ ማረፊያ ይሁን ልቤ ማረፊያ ይሁን ኦ መንፈስ ቅዱስ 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 የጌታ መንፈስ የክብር መንፈስ ብሩክ መንፈስ በጌታ በኢየሱስ ስም ረፍብኝ በጌታ በኢየሱስ ስም ረፍብኝ ረፍብኝ በጌታ በኢየሱስ ስም ረፍብኝ በጌታ በኢየሱስ ስም ፋዘር ስም ብሩክ ይሁን በጌታ በኢየሱስ ስም ሃሌሉያ መንፈስ ቅዱስ ይሙላባችሁ በኢየሱስ ስም መንፈስ ቅዱስ ይሙላባችሁ በኢየሱስ ስም እንደገና ተሞሉ በጌታ በኢየሱስ ስም መንፈስ ይሙላባችሁ በጌታ በኢየሱስ ስም መንፈስ ቅዱስ ተሞሉ በኢየሱስ ስም መንፈስ ቅዱስ ተሞላ በኢየሱስ ስም ተሞላ በጌታ በኢየሱስ ስም ተሞይ በጌታ በኢየሱስ ስም መንፈስ ቅዱስ ይሙላባችሁ በኢየሱስ ስም ተሞሉ በጌታ በኢየሱስ ስም መንፈስ ቅዱስ ያልተሞላችሁ ተሞሉ የመንፈስ ቅዱስ ሙላት በላያችሁ ላይ ይሆን በጌታ በኢየሱስ ስም ተሞሉ በኢየሱስ ስም ተሞሉ በኢየሱስ ስም ተሞሉ በኢየሱስ ስም ተሞሉ መንፈስ ቅዱስ ይሙላባችሁ መንፈስ ቅዱስ ይሙላባችሁ መንፈስ ቅዱስ ይሙላባችሁ በጌታ በኢየሱስ ስም በጌታ በኢየሱስ ስም ሃሌሉያ የእግዚአብሔር መንፈስ በእናንተ ላይ ከመጣ እጃችሁ ላይ ያዛችሁት ቅባት ምንም ልዩነት የለውም በቃ መጥቷል ማለት ነው የጭቆና የሐዘን ምክንያት ዛሬ ተሰበረ በኢየሱስ ዛሬ ተሰበረ በጌታ በኢየሱስ የጨለማ ኃይል አዝዣለሁ በጌታ በኢየሱስ እግዚአብሔርን ህዝብ ልቀቅ በጌታ በኢየሱስ በተለያየ መንገድ እና በተለያየ ጎዳና ህዝቡን አስረህ ያስክ በጌታ በኢየሱስ ስም ህዝቡን ለቀሂድ ከዚህ በኋላ መጨቆን አትችልም በኢየሱስ ስም ያዛችሁ ተባርኳል ከታምራትና ከደንቅ ጋር ተመለሱ በጌታ በኢየሱስ ስም ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት
ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጅህ ነኝ። ይህን እድል ስለሰጠኸኝ አመሰግናለሁ። አሜን አሜን።